ከአራተኛ ክፍል ነው ጀምረው አራተኛ ክፍል መልአክ ሚስባ መልአክ ሚስባ ከሶስተኛ ክፍል ከሌላኛው ፈረቃ አዩብ ስልጣን አዩብ ስልጣን ከሁለተኛ ክፍል አንደኛው ፈረቃ ነኢማ አባይ አሁንም ከሁለተኛ ክፍል ከሌላኛው ፈረቃ ጀላል አሰው አንደኛ ክፍል ፈረቃ ሰርሰቢ ሸምፖ ከስድስተኛ ክፍል ኡመያ ሀሰን ከሰባተኛ ክፍል ሁለት ተማሪዎች ናቸው አንደኛ አንደኛዎቹ ያው እነሱም አለኝ ናቸው ኖርማል ስለዚህ ሞራላቸው ለመጠበቅ ሁለቱንም ነው ሰርቲፋይ እናረጋቸው አንደኛው አቡበክር ነው ሌላኛው አብዱራህማን ሙሂዲ ናይስ አብዱ ናይስ ውድድር ይቀጥላል ቀጣይ ኳርተርም ይቀጥላል ሜቢ አሸናፊ የነበሩት ቀጥቶ ወይም ደግሞ ሌላ ተወዳዳሪ አዲስ ተወዳዳሪዎች ይኖራሉ ሰከንድ ኳርተር ላይ